like መጀመር ነው የሚከብደው ሜቢ እንዴት ነው የጀመርሽው ከየት ነው የጀመርሽው ወደዛ የገባሽው እንዴት ነው ነገር የጀመርኩት ከመሬት ሊትራሊ ከመሬት እኔ ስጀምር ሶረብልስን ብዙ ገንዘብ አልነበረኝ I came from very humble family sibling ነበሩኝ 3 ወንድሞቼ I was the first you can imagine as an Ethiopian girl the you know responsibility አለ ይሄን ጥረጉት ይሄንን አንሱት ይሄንን አስጡት ልጆቹ የት ናቸው መክሰሳቸውን አልበሉም you know all that stuff is there ግን at the same time ወንድሞቼ ጥሩ ነበሩ ቤተሰቦቻችን የኔና የወንድሞቼ ወላጆች አንድ ላይ ነው ያሳደጉን ስለዚህ የሴት ስራ የወንድ ስራ የሚባል የለም on top of everything አብረን ነበር ብንሰራው ግን one of the things that I learned that I only have the passion to do something ግን ገንዘቡ የለም knowledge የለም ጫማ የመስራት ወይ የሆነ ነገር የማድረግ one thing that I learned is that from the market ምናልባት መርካቶ አካባቢ ሄዳችሁ ከሆነ back in the days መገናኛ እና የሚባሉ ቦታዎች ብዙ ጊዜ የሚታዩ ነገሮች ስካርፍ ክሎዚንግ ስቲል አይደለ እንደዛ ነው ያለው ስለዚህ እንዴት ነው ሁሉም ሰው ያን እየሰራ እዛ ማርኬት ውስጥ ገብቶ መወዳደር የሚቻለው there is no way so ሌላ ነገር ማምጣት ይቻላል ስለዚህ እኔ ስራ ስጀምር ማን ነኝ እኔ as a person who am I so where I wanted to be in the next 10 years እና ስራው ከየቱ ጋር ነው መጀመር ያለበት በኔ በገባኝ በታይኒ ማይንዴ እሷን አርቲኩሌት ማድረግ ነበረብኝ everybody have to do that ስለዚህ እሱን ካወቅኩኝ በኋላ በረባሶ የሚባለው ጫማ እናንተ ምናልባት ላታውቁት ትችላላችሁ ግን it was there ለረጅም ጊዜ ብዙ ሰው ይጠቀመው ነበረ በጣም ዲዩራብል ነው ሰፈር ውስጥ በጣም ብዙ ልጆች የሚጠቀሙት ነው እንደውም አንዳንድ ቦታዎች ተሰቅሎ ተንጠልጥሎ በብር 50 በ2 ብር ነው የሚሸጡ የሪሳይክል ታየር ጫማዎች ነበሩ ስለዚህ መጀመሪያ ማድረግ የነበረብኝ በወቅቱ የፈረንሳይኛ ትምህርት ለመማር አሊያንስ ገብቼ ነበር ከዛ የመጀመሪያውን ጫማ ለመስራት እኔና ወንድሜ እንትን ገዛን ጎማ ገዛን we don't really know how to cut it ስለዚህ መጀመሪያው ጫማ 3 ኪሎ ይመዝን ነበር seriously እውነቴን ነው ምክንያቱም we didn't know how to put together የሌላው ጫማ ምንድነው በጣም ሶፍት ነው ሶፍት አይደለም basically ግን ሲቆረጥ አቆራረጡ ለስለስ ያለ ለእግር የሚመችና ቀለል ያለ ነው ማንንም ሰው ሊጠቀመው ይችላል የኔ ጫማዎች ግን 3 ኪሎ የሚመዝኑ ስንሰፋቸው እጃችን ልጠው የሚጨርሱ አይነት ጫማዎች ነበሩ ስለዚህ ሮንግ እንደነበረ አወኩ እሱን ጫማ አድርጌ አሊዮንስ መሄድ ነበረብኝ ለክላስ እነሱ ፍሊፕ ፍሎፖች አድርጌ እና አይ ሪሜምበር አውልቂያቸው በባዶ እግሬ ሁሉ ሄድኩበት ጊዜ አለ ምክንያቱም እኔ ነበርኩ መሞከር የነበረብኝ that was the first try ከዛ በኋላ ጫማውን እንደገና ቆርጠን ጎማውን አስተካክለን አቅጥነን ሌሎች ነገሮች ደራርበን ሰራ ነው it was very challenging ከዛ በኋላ ምን አደረግን ኢንተርናሽናል ማርኬት ለመግባት ወደ urban outfitter አማዞን እና ምን የሚባሉትን ሰርች አደረግንና ያው 15 ዓመት በፊት ኢንተርኔት የሆነ ቤት ሄደን አንኳክተን ለሊት ላይ ፕሊስ አስገቡን ስራ አለን ምናምን ብለን ወደዛ ወደ ቢሎስ የመጀመሪያው ቤት የነበረበት አካባቢ ቢኒያም የሚባል ሰው ነበረ ኢንተርኔት ካፌ ነበረው ቢኒዬ እንደነ ምናምን ተብሎ ነው የሚከፍተው ክፈትልን በእናት ስራ አለን እንደዚህ በቃ ደስ የሚል ከሌሊቱ 10 ሰዓት ሊሆን ይችላል የምንሄደው so we knock the door we send an email for 2000 people ለረጅም ጊዜ ነው ታዲያ ሆኖ ከ2000 people can you imagine ሁለት ኢሜል መጣ we were so excited to open it now we open ኢንተርኔት የለም እንደገና ኦፕን ሲከፈት ጫማ ትሰራላችሁ ኢትዮጵያ ውስጥ ምግብ እንኳን የላችሁም ይላል አንዱ ኦ ማን በጣም ከባድ ነበረ የሁለተኛው እንትን እንኳን ይሻል ነበረ አሁን ሲዝናችን ስላልሆነ የእናንተን አይነት ፕሮዳክት መግዛት አንችልም ይሰድ ይሄንን ካምፓኒ በቃ ፖክ ማድረግ አለብን እስከሚገዛን ድረስ መቼ ነው የምትገዙት እያልን ስለዚህ it takes that እንትን effort አንድ ሰው መልስ እስከሚሰጣችሁ ስለዚህ ከ2000 ሰው አንድ ሰው መልስ ይሰጣል it was urban outfitters ይሄ ሆኖ ደግሞ ከ2 አመት
ጥረት በኋላ ነው አሁንስ በቃ እቺን ሴትዮ ብናያት የሚሉ ነው ይመስለው በኢንተርኔት በፎን ኮል በመናምን እንደዚህ ያረግን ከዛ መጀመሪያውን ጫማ እስቲ ሞክራቸው ብለው they gave us 2000 pairs እና we were 5 አምስታችንም ሞከርን ኢንጆይ የምናረግ ነበርን ከዛ እንዴት ነው ሁለት ጫማ in 16 days ship ማድረግ የምንችለው that's it ከዛ ያ ካልሆነ you're cancelled that was a challenge the first challenge ስለዚህ በ16 ቀን ውስጥ ኦገስት ምናምን በዚህ ቀን እቃው ሺፕ ተደርጎ ዌርሃውሱ ክፍት ነው ሺፕ ማድረግ አለባችሁ that's it there is no going back ስለዚህ ሰፈር ውስጥ ሄደን ሸማኔ ፈልገን እንትን ሄደን ምናምን አርገን ቆርጠን 16 ቀን አልበላንም አልጠጣንም ሊትራሊ ያንን ጫማ አወጣን በቃ 16ኛው ቀን ላይ everybody was sick ጫማ ስራ በቃ ምንልበት ጊዜ ነበር እና we ship it and they loved it isn't that great ግን አሁን መነግራችሁ ጁሲ አርጌ ደስ እንዲላችሁ ነው you can imagine the challenge ደስ እንዲላችሁ እና እኔ ያለፍኩት ቻሌንጅ አለ ቻሌንጅ ደግሞ እዚህ ጋር ስለማይደረስ ያው እንድታቁ ብዬ ነው ከዛ በኋላ ያንን ፕሮዳክት በገዙ በጣም ቶፕ ሴለር ሆኖ ለነሱ ቤዚክሊ የሶሻል ሪስፖንሲቢሊቲ ካታጎሪ ነበር ለኔ ግን ቢዝነስ ነበረ it doesn't matter ከዛ በኋላ አማዞን ገዛን ከአማዞን ጋር 5 አመት ሰራን every month ለ5 አመት 5000 pairs አማዞን ይገዛ ነበር 5000 pairs አማዞን አሜሪካ the US ከዛ አማዞን ጃፓን Amazon UK and then Amazon Germany you can imagine the amount of business that we were getting ከዛ በኋላ እንግዲህ ፍሊፕ ፍሎፕ ብቻ መስራት አንችልም ምክንያቱም ምን መሆን አለብን አሁን ኮምፒቲሽን ውስጥ ገባ አሁን ሶረብልስ የሚባል ብራንድ በኦንላይን እየተሸጠ ከኢትዮጵያ የተሰራ መሄድ ተጀመረ ማለት ነው ስለዚህ ምን መሆን ነበረብን መማር ነበረብን እኛ ስለዚህ ዲዛይነሮች አምጥተን ጫማ እንዴት ዲዛይን እንደሚደረግ አንዳንዴ ጫማውን ስንሰራው እግር አያስገባም ጣት ሊያስገባ ይችላል እውነት እና ላስቶች እንዴት ዴቨሎፕ እንደሚደረጉ እነዚህ በደንብ ተማርን ከዛ በጣም ጎበዝ ሆነን ዲዛይን እናረጋለን በደንብ ያው እንደምታዩት ቢዩቲፉል ፕሮዳክት በጣም የሚመች ላይት የሆነ ነገር ለኢንተርናሽናል ማርኬት ደግሞ ሱት የሚያደርግ ነገር እዛ ውስጥ በደንብ መገኘት ነበረብን that's what we did challenge አለው of course challenge አለው ግን እኔ as a person ራሴን የማይባቸው ብዙ መንገዶች አሉ especially አሁን ሳድግ ቢዝነስ ሲገባኝ እንደ ፐርሰን ደግሞ ማለት ግሮስ አረከ ከቢዝነሱ ጋርና ኢንተርናሽናል ማርኬቱን ሳየው ያ ምንድነው guts ያስፈልጋል entrepreneurship it's not going to happen because አንዳንዴ ስህተት የምንሰራው because somebody have money they can have hotel it's okay that doesn't make them an entrepreneur just don't get me wrong entrepreneurship it have got its own journey entrepreneurship ተምረን የምናመጣው ስኪል አይደለም it's እንዴት ብዬ ልግለጽላችሁ በቃ አለ የሆነ ነገር እና እሱን ፈልጉት መክሊቷን የፈለገች ልጅ አይደል it's like that በቃ የሆነ ነገር ፈልጋችሁ ምንድነው መሰላችሁ አንዳንዴ ቻሌንጅ ሲሆን የሰው ገንዘብም ከሆነ የኛም ገንዘብ ከሆነ ኦኬ አሁን ዛሬ ንግድ ጀምሬያለሁ ምናልባት am importing something passionate ስለሆንኩ ነው እሱ ነገር ኢምፖርት ስለማረጋው no it is because I make money out of it አይደል ሆቴል ምሰራው ያ ነገር በጣም ፓሽን ስላለኝ ነው ለሆቴል why don't I call it something else ታዲያ ሆቴል ለምንድነው የምለው አይደል ገንዘብ ስላለኝ ነው ያንን ምሰራው ስለዚህ ሆቴሌ ቢዘጋ ወይ ሊዘጋ ቢል ያለኝን ንብረት ሸጬ ያንን ባክ አደርጋለሁ no way ይሸጥ ብዬ ሌላ ነገር ውስጥ ገባለሁ because I have extra thing to do entrepreneur ስትሆን ግን እኔ ፓሽን አለኝ ያስቀመጥኩት ግብ አለኝ እዛ ግብ ላይ ለመድረስ መክፈል ያለብኝ መስዋዕትነት ከፍዬ እዛ ጋር መድረስ መቻል አለብኝ ቅድም እንዳልኳችሁ at some point የኔ ካምፓኒ ግሮዝ ያረግ ከግሮዙ ጋር የሚያስፈልገኝ ነገር ማሟላት ስላልቻልኩ I had to sell my house can you imagine በቃ ውጡ ምናምን ብለ ቤት መሸጥ and then I'm going to walk sell your car you can have better car after 2 years trust me ስለዚህ ይሄ ነው ኢንተርፕረነርሺፕ ለኔ አሁን እኔ ከተማው ላይ ማየው የምሰማው ወይ በትምህርት ቤት የሚሰጡ ነገሮች yes they will add value ለኛ
ግን as a person entrepreneur ሆኖ እነዚህን ሁሉ መስዋዕትነት ያስከፍሉናል ነው ስለዚህ ለምን ኢንተርናሽናል ኢንተርፕረነሮችን እኔ ሪቻርድ ብራንሰንን አጠገቡ ቁጭ ብዬ እንዴት ነበር አንተ ቨርጂንን እንትን ስታረግ ስትገነባ ምናምን ብዬ ጠይቀዋል እንደዚህ ሸጬ እንደዚህ ሆኜ እርቦኝ ምናምን ብሎ ይነግርሃል that's entrepreneurship business person መሆንና trader መሆን is completely different than being an entrepreneur ስለዚህ ከኔ የምትሰሙት ፋክት ነው and these are the facts thank you for the entrepreneurship ደምሽሽ ውስጥ ነው አይደል it's in your blood and now that doesn't translate directly does it very clearly በእንግሊዘኛ እናውራ እሺ so you've gone from shoes on ወደ ቡና right tell us that transition because already on Garden of Coffee is almost everywhere you're opening a new place on Kasanchis it's in your blood entrepreneurship talk us through some of that transition from shoes now to coffee That's a very interesting question. After I built Soul Rebels, I learned a lot. As an entrepreneur, one of my job, I think, is to find a problem, and then through solving that problem, that is my business model. Period. So you don't have to travel a lot. You don't have to go anywhere. You're just gonna have to find a problem that bothers you. Right? Okay, I'm bothered. I don't have any work. I don't have a job that pays me well. I don't have a shoe that fits me, right? I don't like the people that they're producing the product, and then I don't want to pay that kind of money for this product. That bothers you a lot. So that means you get your business plan, solve that problem. That's it. So for me, creating Soul Rebels was giving an opportunity for myself to go out and to work. That's it. And I solved that. I have a job now. The second one is that I'm bothered by a lot of companies who sell Ethiopian coffee. And without really knowing the Ethiopian methods and ethos, methodologies, they don't even know us where we are in the world, but they are enjoying this amazing taste of coffee. And I want to change that. I want to change how Starbucks markets Ethiopian products. I want to change how Espresso uses Ethiopian coffee. And I have that privilege to go out there to say, okay guys, we're going to correct everything. Okay, this is a market that you have, that I'm going south. If you like it, follow me. If you don't, fine. I'm going to try. So I just tried to introduce Ethiopian coffee made by hand. Beshakla. Okay, like all days. And what happened? Everybody loves it. Everybody's saying, this is amazing. I don't even know. Right? So we started Garden of Coffee in 2016, I think. And we have 3 stores now. I'm sure some of you have been already there. We are opening in Canada, Toronto. The first international store is going to be there. But we're rolling out in China. 100 Garden of Coffees. Can you imagine? That's actually crazy. Tell us a bit about that. Yeah, because one of the things that we do is we follow the trend. We follow the trend in fashion, but at the same time, we follow the trend how people eat, drink, and socialize. And coffee is becoming a big deal in China. If you remember Chinese are not coffee drinkers, right? They do tea. They do have a very good tea, but they never experienced coffee. Can you believe every single day there is a new Starbucks opening somewhere? So like, okay, it's coffee. We have it. Why cannot go to China and open our own store there, cafe and roastery? And we pitch an investor, and we pitch people who can partner up with us. I think it's going very, very well. We're finishing up with an investor that we have, and I think we're going to be rolling out in China soon. And it's very exciting, but again, I'm always tired at the same time because the amount of work that we have to do, me and my husband, is huge because there is going to be requirements, there is going to be quality that the international markets ask us. There is going to be packaging protocols. There is going to be this and that. And it's really hard work. But at the same time, I learned a lot
and my team learned a lot. And I always, okay, I have garden of coffee now. What's next for me? That's it. So yeah, let's hear it. Everyone thinks that China is taking over Ethiopia and Africa, but actually what's happening is Bethlehem is taking over China. Let's do behind it. the scenes. So, and so because of your profile, because of who you are, you're now being invited to the global stage. In many instances, I just read recently, Jack Ma has invited you to be on a panel. Tell us a little bit about meeting some of these people. What's it like? Tell us a bit about that opportunity and what's going on there. You know, ኢትዮጵያዊ መሆን አንዳንድ ጊዜ በጣም አሪፍ ነገር ነው. You have that pride, አይደል? It takes you everywhere. በቃ own it. በእውነቴን ነው. It's ትልቅ ነገር ኢትዮጵያዊ መሆን በቃ አሁን ምናልባት እኔ አንደርስታንድ ባረኩበት ሁኔታ ያረጋችሁት አይደለም ብዬ አስባለሁ ግን እንዴት ትራንስፈር እንደማደርገው አላውቅም ኢትዮጵያዊ መሆን የራሱ እንዴት በቃ የራሱ ቁጣት አለው እና I'm so proud እውነት ለምንድነው እንደዛ ምለው we have so much to offer ለሰው ለኢንቫይሮንመንት ለካልቸር በጣም ብዙ ነገር ኦፈር ማድረግ እንችላለን እና it's in our fingertips ለሁላችሁ የሆነ ነገር ክሬት አርጋችሁ ያንን ስትወስዱት የማይቀበል ሰው የለም we have that positive እንትን በሰዎች ጭንቅላት ውስጥ ስለዚህ እኔ የደረስኩበት ነገር ምናልባት ብዙ ሰዎች ላክ ነው ግን I work really hard seriously በደንብ ሰርቻለሁ ለፍቻለሁ እኔ ብቻ ሳይሆን ቲሞቼም ከኔ ጋር ያሉ ቤተሰቦቼም አብረው የሚረዱኝ ጓደኞቼ በደንብ ነው የለፉት ከኔ ጋር ግን ምንድነው አንዳንድ ጊዜ you get invited to this like prestigious places እና ሰዎች ይመጣሉ ይቀበሏቸዋልና it feels nice ግን at the end of the day ምንድነው እኔ ማን ነኝ ይሄኛውን ነገር እንዴት ነው ተጠቅሜበት ኦፖርቹኒቲውን ተጠቅመንበት ምን ወጣበት መንገድ ሁሉ ጊዜ ማየት መቻል አለብን አይደል ስለዚህ አሊባባ ይመጣል ይመስለኛል I think November ጃክማ ስለዚህ ጃክማ $10 ሚሊዮን ለአፍሪካን ኢንተርፕረነሮች አዘጋጅቷል በዛ ውድድር ላይ አንድ ኢትዮጵያዊ ያላየው እኔ I want to see everybody there ኢትዮጵያኖች በደንብ ያስፈልጋሉ እዛ ቦታ ላይ መተው ኮምፒት እንዲያደርጉ ያስፈልጋል ምንም ኢትዮጵያዊ አላየሁም እንግዲህ ክሬቲቭ ሀቦች አሉ በየቦታው አይደለ ኢንኩቤሽኖች በየቦታው አሉ እኔ እንደምሰማው አንዳንድ ቦታ ሄጄ እንደማየው እና ከነዚህ ውስጥ ያ ሁሉ ፖቴንሻል ያለው ወጣት ፒች ማድረግ ሲያቀተው መጥቶ ለምንድን ነው ብዬ ጠየቅኩኝ ምናልባት ማርኬት አልተደረገም የጃክማ ፋውንዴሽን የሚሰራው ነገር ኢትዮጵያ ውስጥ ስለዚህ ኔክስት ታይም ወሰዱና ሊንኩን ተወዳደሩ እኔ መክራችሁ ነገር እና ብዙ ፖቴንሻል አለንኛ አንደኛ ፖቴንሻላችን ምንድነው እኛ ማርኬት ስንፈጥር ለ100 ሚሊዮን ሰው ነው ማርኬት የምንፈጥረው ለኤክስፖርት ብቻ አይደለም ማሰብ ያለብን እንዴት ነው ይሄ 100 ሚሊዮን ሰው ጫማ ምናረግለት ይሄን 100 ሚሊዮን ሰው ጃኬት ምናለብሰው ካልሲ ምናለብሰው አይደለ ሂውመን ሄር ምናምን ብቻ አይደለም እንደሱ አይደለም ሲሪየስ የሆነ ስራ ያስፈልገናል ይሄንን ሰው ህዝብ እንትን ለማለት ልብስ ለማልበስ ጫማ ምግብ ለማዳረስ ክሬቲቭ መሆን መቻል አለብን እዚህ ዊዝን ኢትዮጵያ ራሱ የሚሰራው ስራ በጣም ትልቅ ነው ስለዚህ ቴክ ዳት ኦፖርቹኒቲ ግን ሲሪየስሊ እንድትወስዱት የምፈልገው ነገር እንደዚህ አይነት በአፍሪካ ዙሪያ የሚሰሩ ነገሮች ትልልቅ ኦፖርቹኒቲ ትልልቅ ጭንቅላት ያላቸው ልጆች ስላሉ እዚህ እሱ ብሬክ አውት አድርጎ ሲወጣ ማየት የኔ ህልሜ ነው በቃ ስለዚህ ቢ ዜር ቢ ፕሬዘንት አሁን እዚህ ተሰብስበን ስላወራን ይሄ አይዲያ ስላልን ምናምን አይደለም so what are you going to do about it you have an idea እሺ ከዛስ what's next አይደል that's the question that you have to answer ለራሳችሁ ስለዚህ ይሄን ቢግ አይዲያ ደግሞ አውጥቼ ለዚህ ሰው ፒች አድርጌው ከዛሱ ቢቀበለኝም ቆንጆ ነው ባይቀበለኝም ደግሞ ፋይን በቃ ስለዚህ get it out I know በጣም ብዙ ሰው ሲሰበሰብ የሚያወራውን እኔ አሁን አንዳንዴ ጋርደን ኦፍ ኮፊ ሲሄድ ወጣት ልጆች ተሰብስበው ኮምፒውተራቸውን ይዘው ይሄን እናረጋለን እንደዚህ እናረጋለን እሺ መቼ ነው ከዛ መቼ ነው ላለው we don't know you have to know በቃ you have the passion you have the idea you have what it takes because you already said
I have something አይደለ ይሁን ዓለምን የሚቀይር ነገር ብቻ መሆን የለበትም መጀመሪያ እኔ ነኝ መቀየር ያለብኝ ዓለምን እንዳትሳሳቱ መጀመሪያ እኔ ነኝ መቀየር ያለብኝ as a person እኔ ነኝ ማደግ ያለብኝ ከዛ እኔ ሳደግ አካባቢዬን ያለውን ከዛ አካባቢዬ ደግሞ ያለው ያለ ያድጋል ማለት ነው ስለዚህ ዓለምን የሚቀይር አይዲያ ሊኖር ይችላል ጥሩ ነው ግን መጀመሪያ እኛ ፐርሰናሊ የምንቀየርበትን አይዲያ ይዘን እኛ ተቀይረን ሌላውን ደግሞ የምንቀይርበት ነገር መሆን መቻል አለበት እናመሰግናለን Amazing. So to summarize and if you don't speak Amharic just turn to the person next to you and just say can you translate for me as it's going on that will help but to summarize it's okay to summarize at a lot of these platforms and places firstly young Ethiopians are not represented in those spaces and so Bethlehem was just commissioning them and challenging them we have a lot of people who listen online who are studying all over Ethiopia and who hearing something like this is hugely inspiring and so she was saying that they're old people and they're from all over Africa but rarely do we find a lot of young Ethiopians represented in these spaces and we're glad to see that's changing slowly but that's hugely inspiring Bethlehem. So I'm going to open it up to the floor very shortly so have your questions ready I know there's going to be lots but before I do that Bethlehem when you look at the future what do you see you're someone who can grab an opportunity and create change from it here at this time in Ethiopia as a young person who's thinking about what they're going to do what advice what do you have for them what does the future look like what do you tell them to go towards እኔ የሚሰማኝ በዚህ ጊዜ ኢትዮጵያ ውስጥ መገኘት it is a blessing ለኔ መባረክ ነው ሁለት ነገር ነው ምለው አንደኛ ኢኮሲስተምን መቀየር የሚችል ፓወር አለ አሁን በቃ የምናምንበትን የምናደርግ ጀነሬሽን እየፈጠርን ነው በጣም ጥሩ ነው ይሄ ሌላ ግን የሚያሰጋኝ ደግሞ ነገር ምንድነው because አሁን ብዙዎቻችን ኢንተርኔትን ምንጠቀምባቸው መንገዶች ምንም ፒች ያረኳቸው አይደለም ግን I'm just saying ኢንተርኔትን ምንጠቀምባቸው ሁኔታዎች እንዴት ናቸው እኛ ራሳችን መገምገም መቻል አለብን አንደኛ ለቢዝነስ ከሌሎች ሰዎች ጋር ለመገናኘት አንዳንድ ነገሮችን ለማንበብ በጣም ጥሩ ነው ግን አንዳንዴ እማየው በኢንኩቤሽንም የተለያዩ ቦታዎች ሰዎች የሚያተኩሩት አሁን ኦንላይን ላይ ሰርቪስ የመስጠትን ነገር በጣም አተኩሮ ይሰራሉ which is good ግን እናንተ ልትሸጡ የምትፈልጉትን ነገር ማን ነው የሚሰራው የሚሰራ ነገር የሚሸጥ ነገር ሲኖር ነው ኢኮሲስተም የሚያስፈልገው አይደል የሚሸጥ ነገር ሲኖር ሰርቪስ የሚሰጥ ነገር ሲኖር የዴሊቨሪ ሲስተም ሲኖረን ሎጂስቲክሳችን የተስተካከለ ሲሆን ያንን የውጪ አገር አይዲያ ይዘን መተን ያንን ሰርቪስ መስጠት እንፈልጋለን ወይ እንችላለን አሁን ግን are we ready እኔ ብዙ ጊዜ በጣም ምርጥ አይዲያዎች ሰዎች ይዘው ይመጣሉ ፒች ያደርጋሉ ይናገራሉ which is great በቃ that's what they want to do ግን ይሰራል ወይ ቢዝነስ ይሆናል ወይ እሱን አንተ መልሱ እኔ አሁን ከብዙ አንግል ምሰማቸው ማያቸው እኔ ኦንላይን 75% ስራዬ የኔ የሶረብል ሽያጬ right now is online እና it's a great deal በጣም ትልቅ ነገር ነው ቆንጆ ነው ኦንላይን ስራ መስራት ግን ኢትዮጵያ ውስጥ ስራዎችን ለመስራት ለምሳሌ ከፋርመር እቃ አምጥቶ ለኔ ለማድረስ እንዴት ነው የሚያደርስልኝ በቃ የሆነ ነገር አሳዩኝ ይላልው it's not gonna work ስለዚህ መጀመሪያ ኢኮሲስተማችንን የማስተካከል ስራ በእኛ እጅ የተጣለ ነው ስለዚህ ዴሊቨሪ ሲስተማችን ከንትና ፋርም አምጥተን ወደ እንትና ምናስተላልፍበት መንገድ ሲኖረን የዛን ጊዜ ኦንላይን ሎንች ማድረግ እንችላለን ሁለተኛ ነገር ደግሞ አሁን ያወራን ያለ ነው ምናልባት ስለ 5 ሚሊዮን ሰው ፍላጎት ሊሆን ይችላል what about 95 ሚሊዮን ሰው እንዴት ነው ይሄንንስ አድሬስ ምናደርገው ስለዚህ ሁሉ ጊዜ እኔ እናንተ ስንገናኝ we just think next ያለውን ሰው ያይተን የሱን ፍላጎት ለማሟላት ነው ምንሮጠው አይደለም ስለዚህ ትልቅ ሀገር ነው ያለን it is a great opportunity ይሄን ኢንፎርሜሽን ማግኘት ይሄን ማየት ማንበብ ግን ፕሮዳክት ማምረት ደግሞ መማር መቻል አለብን መኪና አስመጥቶ መሸጥ ለኔ ቢዝነስ አይደለም it doesn't challenge me because somebody else already done something ለኔ ገዝቼ የምሸጠው ነገር አዘጋጅቶልኛል
እኔ ዲስከሬጅ ያረኳችሁ አይደለም አምጡ ሽጡ ግን ማደግ የምትፈልጉ ከሆነ ኢንስፓየር የሚያደርግ ነገር ራሳችሁን የሚቀይር ነገር የምትሰሩ ከሆነ እውነት የሆነ ነገር ኢትዮጵያውያን ማምረት አለብን ካልሲሚውን ከዛ መሸጥ እንጀምራለን የሚሸጥ ነገር ሲኖረን እንሸጣለን የሚሸጥ ነገር በሌለበት እንትን ላይ ፕላትፎርም ማዘጋጀቱ ምንድነው እኔ ነጥቡ አይታየኝም why are we doing this የሆነ ሰው የሆነ ነገር ማለት አለበት and I will say it's wrong thank you So for you diaspora sitting in your room who didn't understand that either 95% of the population is underserved and 5% are what we're creating products and services for and it's very easy to try and create things for people that look like us but if we actually look at Ethiopia the wider demographic and population they are mightily underserved and there's huge opportunities there along with online and it's a hugely exciting time and place right now. This is I want to carry on asking questions but I don't want to be selfish so I will open up the floor and then we'll come back in and you and I will finish Bethlehem. So let's just go to the wildest waving hand I can see over there. Say your name and then just what your question is. Ableni and his mom are making gabis hoodies, right? And they tested it didn't quite work and then they're adapting it but he taking your advice and what you're talking about wants to produce here great products and get it into the international market. So what are some key tips that he can take to produce a product that represents Ethiopia, made in Ethiopia, that he can sell on the international market? I think መጀመሪያ ፕሮብለም ፈልገህ ያን ፕሮብለም ለራስ ሶልቭ ማድረግ መጀመር ወይ መሞከር በቃ it's a big deal አሪፍ ነው የመጀመሪያውን ስቴፕ ሄደሃል ሁለተኛው ስቴፕ ግን you need to focus አሁን the early stage of your business it takes your time your money and whatever energy that you have right so focus ያስፈልጋል አንዳንድ ጊዜ አንድ ቢዝነስ እንጀምርና ከዛ ካጠገቡ ሌላ ነገር ስናይ ደግሞ ዳይቨርሲፋይ ማድረግ ነገር አለ ምንድነው የሚያደርገው የመጀመሪያውን ቢዝነስ ፎከስ ስላልነበረው ኪል ያደርገዋል ኢንተርናሽናል ማርኬት ውስጥ መግባት የሚያስፈልግ ከሆነ ሌላ ምነግርህ ነገር what makes you different from the next door that makes the same thing ምንድነው ያንተ ሴክሬት ነገር እኔ አንተ ጋር መጥቼ ያንተን ጋቢ ጃኬት ወይም ሁዲ ለመልበስ ለምን ስለበረደኝ ነው በጣም ዲዛይኑ ስለሚያምር ነው ዲዩራብል ስለሆነ ነው ወይም ደግሞ የኢንተርናሽናል ፋስት ፋሽን ተከትለ ፋሽነብል የሆነ ፕሮዳክት ስለምታመርት ነው so you need to figure it out እነዚህ ነገሮች ማድረግ አለብህ ወደ ኢንተርናሽናል ማርኬት ስትሄድ your price is everything አይደል ስለዚህ ለምሳሌ እኔ $10 ጫማ የሰራውት እንትኑ ጋር ሲደርስ $80 ሊሆን ይችላል I don't know why ግን it's like that ስለዚህ እነዚህ ነገሮች በደንብ አርቲኩሌት አድርገ ለራስ ጽፈ አንደርስታንድ አድርገ ፎከስ አድርገ መስራት ከዛ ደግሞ ታርጌት ማርኬት የቱ ነው ያንተን ፕሮዳክት የሚለብሱ ሰዎች ኤጃቸው ስታይላቸው እነማን ናቸው የሚሉትን ነገሮች እነዚህን የማርኬቲንግ ስራ መስራት መቻል አለብህ ስለዚህ እኔ እንዳደረኩት ልክ ያንን ስታገኝ በቃ ፖክ ማድረግ መጨቃጨቅ መቻል አለብህና don't give up Very nice advice. Very nice advice. Okay. Who else has a question? Yep. Blaine over there. Hey, Blaine. Amazing. So Blaine's question, and Blaine's been one of our guests with True Love Granola and has an amazing product. You should check that out. And her question to Bethlehem is just how, with all the things that you're doing and you're balancing, how do you successfully be a female entrepreneur? እኔ ምሱ ጥያቄ ነበረኝ ለረጅም ጊዜ ግን አንድ ፎረም ተጋብዤ ሄድኩኝና I wasn't healthy እዛ ላይ እና I wasn't happy ለምን በጣም ስራ አበዛ ነበር መሰለኝ ልጆች አሉኝ የሶስት ልጆች እናት ነኝ ስራ አለኝ ኢትዮጵያዊ ነኝ ደግሞ ያው ሶሻላይዝ ማድረግ አለብኝ እሱም ስራ ነው መቼ ሌብል እንደሚሰጠን አላቅም but we just do it every single day እና እነዚህ ሁሉ ነገሮች አንዳንዴ ራሳችን እንድንረሳ ያረጉናል እዛ ፎረም ላይ የአንድ ሴት ኢንተርቪው ትደረጋለች እና ጥያቄው ነበረው ኤግዛክትሊ እሱ ጥያቄ ነው ስለዚህ ምን አለች ኖ ሶዮ ነው እሷ መልስ ሰጠች ትንሽ ወፈር ብላለች
ለምን ጂም አትሄድም ስፖርት አትሰራም ወይ ራሷን ቴክ ኬር አታረግም ጸጉሯም ተንጨብሯል ያው እንደኔ ግን እንደዚህ ተጠየቀችና ሰውየው ሲመልስላት እሷ ኤክስፕሌን ካደረገች በኋላ ምን ትያለሽ the best asset that you have አላት ቀጥታ ማለት ነው ምንድነው አሁን ትልቁ አሴቴ በላይፌ የምትዩ ነገር ምንድነው ተብላ ተጠየቀች she said I have a beautiful house አለች ቆንጆ ቤት አለኝ በዚህ ሁሉ ስራዬ ላይ ይሄን ሁሉ አመት ሰርቼ ቆንጆ ቤት ሰርቻለሁ ቆንጆ መኪና ነዳለው ምናምን አለችና ልጆቼ ትምህርት ቤት ናቸው ጥሩ ትምህርት ቤት ይማራሉ የሚል በቃ አሴቶቼ እነዚህ በላይፌ ውስጥ የሰራዋቸው ነገሮች እነዚህ ናቸው አለች ሰውየው መለሰ ሲመልስላት the best asset that you have right now is you ስለዚህ አንቺ ራስሽን ቴክ ኬር ሳታደርጊ ፋሚሊዎችሽን ቢዝነሶችሽን ታረጋቸው ነገሮች በሙሉ ጤናማ አይደሉም መጀመሪያ አንቺ ጤናማ መሆን አለብሽ አለ ስለዚህ እሱን ይዤ መጣው how do I do it ስለዚህ ከዜሮ ነው ማለት ትችያለሽ እኔ ራሴ ጀመርኩት ስለዚህ ለልጆቼ ጊዜ መስጠት እንዴት ነው ለራሴ ጊዜ መስጠት እንዴት ነው ስራዬን መስራት የምችለው እንዴት ነው so it takes time took me about like 6 years እውነቴን ነው አሁን ባላንስ አድርጌ ተረጋጋ ህይወት እንደዚህ በሰላም ከናንተ ጋር መነጋገር የቻልኩት 6 አመት በደንብ ራሴ ላይ ኢንቨስት አድርጌ ጊዜ እናንተን ሰርቼ ነው ስለዚህ it's not easy for an entrepreneur like me እንደዚህ ቻሌንጁን ተወተን ጊዜ አበጅተን ለራሳችን ጤናማ የሆነ ቢዝነስ ጤናማ የሆነ ላይፍ ስታይል እንዲኖረን ማድረግ እንችላለን this is challenging ግን አንድ ደግሞ በጎ ነገር ኢትዮጵያ ውስጥ መኖር እንደሌላ የአውሮፓ ሀገር ልጄን እኔ ራሴ ነኝ ወይ ለልጄ ኩክ ማድረግ አለብኝ ነው የሚባሉ ነገሮች ትንሽ ይቀላሉ ለምን ስቲል ብናረጋቸውም ግን የፋሚሊ ሜምበሮቻችን እናት ካለን አክስት አጎት ልጆች ቴክ ኬር ያደርጋሉ ትምህርት ቤት ያደርሳሉ ይመልሳሉ ስለዚህ የኛ ካልቸር እኔ እዚህ ጋር እንድደርስ ረድቶኛል ለምን ሲቪሊንጎቼ ኢሚዲየት ፋሚሊዎቼ ይሄን ሰፖርት ስለሰጡኝ ማለት ነው wow that explains why I always used to bump into you at the gym there you go this is living it out so the two questions are one was to just jump on the first one which is actually to be a female entrepreneur has its challenges particularly in this society and the culture that we're in maybe speak into a little bit around the challenges as a woman running businesses that are very successful touch on that and then the second is around just intellectual property right so now you're an international brand you're protected outside of Ethiopia but I think I even remember reading something around your product being emulated and copied and you not actually being protected by the legal system that should have protected you so how do we bring those things into the country do we wait patiently or actually is there something that we can do to change it is it changing so yeah please touch on those two things Mother thank you በጣም ከባዶቹን ነው የጠየከኝ ሁሌ አቮይድ ለማድረግ ሞክር ነበር በተለይ የውመን ስታፍ ምናምን እንደዚህ አይነት ነገር ግን I'll try to answer እኔን የማይበት መንገድ ሴት ነኝ እዚህኛው ኤጅ ግሩፕ ጋር ነኝ ምናምን ብዬ ራሴን ካቴጎራይዝ አላረግ እኔ በራሴ ምንም ቦክስ የለኝም ስለዚህ I don't want to fall into anybody's box ስለዚህ I'm already out አይደል ስለዚህ እኔ ማስበው ነኝ I'm a person ስለዚህ ማህደር የሚያረጋውን ነገር ቤተልሄም ማድረግ ትችላለች አይደል ካለ የሚያረጋውን ነገር I can do it why not maybe I can do it better ምናልባት ከባድ ነገሮችን ማንሳት ሊከብደኝ ይችላል ያው በጾታዬ ሴት ስለሆንኩ ሌሎች ነገሮች ግን ሊከብዱኝ አይችሉም there is no way ማሰብ እችላለሁ መስራት እችላለሁ I am fully equipped በቃ as a person ስለዚህ ለምንድን ነው ሴት ነኝ እንደዚህ ነኝ girl ነኝ ምናምን ብለን we fall to that now as soon as we do that we're dead እውነት ሴቶች እንደሱ አትበሉ እኔ ሴት ስለሆንኩ ልንገራችሁ ምሳሌ አይደል ለምሳሌ ወንድ ማልበስ አሽ ስለዚህ አሽ ጧት ሲነሳ ስራ ሲሄድ ለምሳሌ ወይ የሆነ ቢሮ ሲሄድ የሆነ ሰውዬ ጥሩ መልስ አልሰጠውም ስራ እየሰራ ነው ስለዚህ ሚቲንግ ላይ ነኝ ያለው ወይ ነገ ተመለሳለሁ አይደል አሽ ምን አይልም እኔ ወንድ ስለሆንኩ መለሰኝ ሰውዬ ይላል ሚል ይመስላችኋል there is no way ወንዶች በቢዝነስ እንትናቸው ካሪራቸው ወይ በሚሰሩት ስራ
ምንም አይነት አደጋ ቢገጥማቸው ምንም አይነት ነገር ቢሆንላቸው ወንድ ስለሆንኩ ነው አይሉ because they are right እኛ ደግሞ ያ ሰውዬ እዛ ቢሮ ሄደን ወይ ሚቲንግ ላይ ነኝ ወይ በኋላ ተመለሺ ወይ አልተመቸኝም ሲል ወይኔ ሴት ስለሆንኩ ነው why cannot we wait ለምንድነው ማንጠብቀው like ለምንድነው እንደዚህ አይነት ማይንድ ሴት ውስጥ ምንገባው ለምንድነው ካሌብ የሆነ ነገር ሰርቶ ሳይሳካለት ቀር he just moved on to the next idea that's it ወይኔ ወንድ ስለሆንኩ ነገር አልተሳካልኝም he doesn't sleep on it he just move on ለምንድነው እኛ እንደዛ መሆን ያልቻልነው ለምንድነው ልጆቻችንን እንደዛ ነርቸር ማድረግ ማንችለው why are we having this question እስካሁን really ስለዚህ please guys በቃ move on አሁን አይሰራም እንደዚህ አይነት ነገር ይሄ ኤክስኪውዝ ነው ለራሳችን ላለን አይዲያ እኔ ሴት ስለሆንኩ እንደዚህ ስለሆንኩ እኔ ደካማ ስለሆንኩ የሆነ ሰው የኔን አይዲያ ስለማይሰማኝ እንደዚህ ማድረግ ስለማልችል በቃ እንደዚህ አይነት ማይንድ ሴት ኦሬዲ የሞተ ማይንድ ሴት ነው so we have to go out challenge ourselves እኔ ከመሬት ተነስቼ የወዳደቀ ነገር አንስቼ እዚህ ጋር ከደረስኩ እናንተ ኢንፎርሜሽን ባላችሁ ጊዜ የተሻለ ፋይናንስ ባላችሁ ጊዜ የተለያዩ ኢንኩቤሽኖች በተዘጋጁላችሁ ጊዜ አብራችሁ ያወራችሁ መስራት የምትችሉበት ኢኮሲስተም በተፈጠረበት ጊዜ you can create something amazing አንድ ላይ ግን that's it ይሄ ነው እኔ የምለው ለሴት ኢንተርፕረነሮች so just touch on the patent aspect patent intellectual property ያው እንመዘገባለን እንደ ፕሮሲጀር ፕሮዳክታችንን ይዘን የመጠቀሚያ ፍቃድ ፓተንት እንደዚህ እናወጣለን ሎጎ እናስመዘግባለን ምን ላለን we do all that ግን ምንድነው ልክ እንደ ሌሎች የመንግስት ችግሮች እኛ ጋር የተቀመጡ ነገሮች ወደ ህግ ሲመጡ ፍጻሜ አያገኙም በቃ እኔም ማደርገው መጀመሪያ ምንም አይነት አይዲያ ሲኖረኝ ወደ ማንንም ሰው ከማድረሴ በፊት ምንም ነገር ከማውጣቴ በፊት መጀመሪያ አምንበታለሁ ከዛ ሰርች አደርጋለሁ ሎየሮች አሉ ይሄን ነገር የሚሰሩ ሰርች አደርጋሉ እኔ የመረጥኩት ሎጎ ከሌላው ጋር እንደማይመሳሰል አይደል እኔ ያለኝ ስም ለምሳሌ አሁን አዲስ ፕሮዳክት ይዘን ወጥተናል ስናክ ፕሮዳክት ነው it's called ጤፍታስቲክ በጤፍ የሚሰራ ስናክ ነው it's amazing product መጀመሪያ ነገር ከማድረጋችን በፊት ግን ጤፍታስቲክ የሚለውን አስመዝግበን አይዲያውን አስመዝግበን ሎጎውን አውጥተን ከዛ ስንት ብዙ ነገር ኢንቨስት አድርገን ልክ እናንተ ጋር ጆሮ ጋር ሲመጣ ትናንትና የተፈጠረ ነው የሚመስላችሁ probably took 2 years trust me ይሄን ሁሉ ነገር ስናደርግ ስለዚህ ኢንተርናሽናል ማርኬት ውስጥ መንገባ ከሆነ we have to protect ourselves locally ግን ፕሮቴክት አንደረግም ይሄን እናውቃችሁ ግቡ ህጉ እስካልተስተካከለ ወይም እኛ ደግሞ የሆነ አንድ ላይ ሆነን ምናመጣው ድምጽ ከሌለ በስተቀር የኢንተሌክቹዋል ፕሮፐርቲ ኢሹ እንኳን ለኔ ለአንድ ግለሰብ አይደለም ለኢንተርናሽናል ካምፓኒዎች እንኳን ሎካል ላይ ለሚመጡ ለምን ይመስላችኋል ኢትዮጵያ ወርልድ ትሬድ ኦርጋናይዜሽን ውስጥ መመዝገብ ያልቻለች this is one of the problem ይሄ ነው አንዱ ችግራችን አንደኛው ሆቴል ነቅሎ ያመጣል ስሙን ስለወደደው ምንም አይነት ማስፈቀጃ ሳያረግ ይከፍታል ስሙን ወስዶ it doesn't work like that አሁን እንደዛ አይሰራም ስለዚህ we have to be up to speed የፈለግነው ነገር ምናረግበት ሁኔታ ላይ አይደለንም ያለነው ስለዚህ እኔ አንድ አይዲያ አለኝ እስቲ ፒች ላርጋችሁ give me one second 1 minute ስለዚህ እኛ ኢትዮጵያኖች ነን ለምሳሌ ቡና እናመርታለን ስናክ እናመርታለን ጫማ እናመርታለን እነዚህ ነገሮች እናመርታለን ሁሉ ጊዜ ሰርቲፋይ የሚያደርገን እኛ በሰራ ነው እኛ በፈጠር ነው እኛ በለፋ ነው ሌላ አካል ነው ሰርቲፋይ የሚያደርገን ለምንድነው ፍሊፕ ማድረግ ያልቻል ነው ኮይኑን why don't we certify our own stuff እኛ የራሳችንን ነገር ሰርቲፋይ የምናረግበት ነገር ለምንድነው ማዘጋጀት ያልቻል ነው it's because we're weak no we're not we have the product we have the market we have the innovation we're doing it everybody have something in mind ለምንድነው አንድ ኦፊስ ይሄን ነገር መስራት ያልቻለው ስለዚህ ከናንተ ውስጥ ይሄን ነገር ማድረግ የሚችል ከሆነ አንድ ሰው ካለ ይሄው እኔ በጣም በቃ ፍቃደኛ ነኝ ከናንተ ጋር ለመስራት ስለዚህ ሁሉ ጊዜ በሆነ በተቀደደልን መንገድ ሳይሆን መሄድ ያለብን we have to think further እኛን የሚጠቅመን ለሚቀጥለው ሶሳይቲ የምናስቀምጠው ነገር ማስቀመጥ መቻል አለብን ስለዚህ እኔ ሶረብል ስንሰራው አሁን ዩጋንዳ ውስጥ ኤግዛክትሊ የኛ ፕሮዳክት የሚሰራ ሌላ ካምፓኒ ተፈጥሯል am I mad no ለምን እኔ ሞዴል ሆኜ ለነሱ ለፈጠሩት 300 እና 400 ሰራተኛ
ቢዝነስ ሞዴል ሆነ ሶል ረብልስ that's amazing እንደዚህ አይነት ነገሮች ሊመጡ ይችላሉ ጥሩ ነው it's amazing አሁን አፍሪካን ቮይስ ሳይታችሁ ከሆነ እንትን ላይ CNN ላይ they featured them አሁን በጥሩ ወይም የሆነ ሰው አሊቬት የሚያደርግ ነገር ከተሰራበት የናንተ አይዲያ trust me it is good ምንም harm የለው እናንተን የሚጎዳና ፑል የሚያረጋችሁ ወደታች የሚጥላችሁ ነገር ሲሆን የዛኔ ነው ፋይት የምታረጉት ስለዚህ ያው እንግዲህ ይሄው ነው Okay, just to repeat the question. So, over 10 years ago, my brother here had seen Bethlehem in the magazine, and to see where she is now is really inspiring. And so, just the vision that you had there and then, is it coming to life now? How did you see it come to life? Is that about right? Okay. እኔ እንግዲህ grassroots ሰው ነኝ አይደል? ኮሌጅ ገብቼ ወይ ኢንተርፕረነርሺፕ አጥንቼ በዚህኛው ኢኮሲስተም ውስጥ የመጣው ሰው አይደለም ምናልባት ሚሊኒያ ለመሆን ጫፍ ላይ ነበርኩ መሰለኝና ዘሎኛል ኤኒዌይ ስራ አንዳንድ ጊዜ ከስር ሲጀመር ልጅ ሆኖ እንዴት እናት አሁን ልጅ ታረግዛለች እና there is a process አይደል ልጅ ሆኖ እስከሚወጣ ድረስ አርግዛ አሳድጋ 9 ወር ከዛ ደግሞ አይዲያው ሰዱት ልጅ እስከሚወጣ ድረስ ያለውን ጭንቀት ልጅ ሆኖ ስለዚህ ኢንተርፕረነርሺፕ እና አይዲያ it's the same thing and like in the giving birth ነው ለኔ የሚሆነው ማለት ነው ስለዚህ እንደዛ ተጨንቀን ያመጣነውን አይዲያ ፓሽኔት ካልሆንለት ሲጀመር እንደዛ እንጨነቅለት እንደ ልጅ አናየውም ማለት ነው ስለዚህ ኢንተርፕረነሮች ብዙ ጊዜ ችግራችን ያው ሽጡ ካምፓኒያችሁን ኢኩዊቲ ሽጡ ምናምን ሲባል we always say it's my baby አይደል አንሸጠውም በቃ we just keep it ለራሳችን ለምን በዛ ሁሉ painful process ውስጥ አልፈን እዚህ ጋር ስለምንደርስ ነው እና አንዳንድ ጊዜ ቲም ሲኖረን ያንን ፓሽን የማሳለፍ ኃላፊነት የኢንተርፕረነሩ ነው የሚሆነው አንዳንድ ጊዜ ለ40 ሰው ትሬኒንግ እንሰጣለን የጫማ ስራ ስለዚህ ለ40 ሰው ትሬኒንግ ሰጥተን ወደ እንትን ውስጥ የሚገቡት 2 ሰው ሊሆን ይችላል so you wasted 38 ሰው እንደዚህ ነው እኛ ሰራተኛ እንትን የምናደርገው ለምን የመጣው ሰው በሙሉ ፓሽን ኖሮት የጫማ ስራ ላይ ይገባል አንልም አይሆንም it doesn't work ለምን ሁላችንም ለኛ የተሰጠን ነገር አለ ያንን እስከምናገኝ ድረስ it doesn't matter small big ምንም ይሁን everybody have something inside እኔ እሱን አምናለሁ ያንን ፈልገን ደግሞ ማግኘት የኛ ፋንታ ነው ፓሽን እስኪኖራቸው ታየዋለ እጃቸው ሲታጠፍ ሲሰራ በቃ ይሆነ አለው የራሱ ሆነ እንደ ሙዚቃ ለኔ ስለዚህ ያንን አንደርስታንድ አረጋለሁ በዛ መንገድ ነው እኔ ቲሞቼን ማዋቅረው ስለዚህ አንዳንድ ጊዜ ሆነ ስቴት ሲጠፋ on behalf of me የሚቆጣልኝ ቲም ካለ that's it እኔ 11 ሰዓት ከስራ ወጥቼ እስከ 1 ሰዓት የሚሰራልኝ ሰራተኛ ካለ ምን ፈልጋለሁ that's it በቃ already we transfer the thing ግን አንዳንድ ጊዜ ምንድነው ማሰብ ያለብን በእኛ ማህበረሰብ እኛ በመናድግበት ማህበረሰብ ወይም አሁን ባለንበት because we're በጣም behind የምናስብበት መንገድ ስለ መብት ብቻ ይሆናል አንዳንዴ ገብቷቸዋል አንዳንዴ ምንድነው ማድረግ ያለብን የኛ ግዴታ ደግሞ ማወቅ አለብን እና እኔም አደራምለው አሁን እዚህ ያለውን ሰውም ሲቀጥር ቲምም ስታመጡ ግዴታውን ነው መንገር ያለባችሁ መብቱ ነው it's already there ስለዚህ ይሄ ሰውዬ 5 ጊዜ ይከፈለው ብለን ስንወስን he have to do 5 times quality wise ማለት ነው ሰዓት አይደለም እኛ የምንጠብቀው ኳሊቲ የምንከፍለውን ያህል መጠን እንደሆነ ማወቅ መቻል አለበት ስለዚህ ፕሮዳክት ከዚህ ሄዶ ጀርመኒ ደርሶ ሊመለስ አይችልም there is no way እንደ ሌሎቹ ሀገር ሪተርን ሲስተም የለም እዚህ ሄደ መሸጥ አለበት መመለስ አይችልም ስለዚህ በዚህ ማይንድ ሴት ሰራተኛ ባላችሁበት ሴክተር ማለት ነው እኔ አሁን ጫማ ሰራተኛ ስለሆንኩ እዛ ላይ ነው ማተክሮ መሰልጠን አለበት አንዳንዴ ደግሞ ሰው ምን ያያል አሰሪውን ያይና እሱ ግዴለው እኔም ግዴለኝ ስለዚህ you have to be there on the spot every single day እኔ አሁን ፕሮዳክሽን ላይ ብታዩኝ በቃ ፕሮዳክሽን ላይ አለው አልወጣም የትም አልሄድም የትም ልታዩኝ አትችሉም ማለት ያንን ዲቮት ስታረግ ላንተ የሆነ ነገር ማለት ከሆነ በተለይ በአሁኑ ጊዜ ለኔ ያስራ የሆነ ነገር ማለት ከሆነ ለኔስ እንዴት የሚል ደግሞ
ነገር እንትን ይላል ስለዚህ ሁሉ ጊዜ መስራት ያለብን መጀመሪያ ቲማችን ላይ ጭንቅላታቸው ላይ ነው ከዛ በኋላ ጭንቅላታቸው ስላችሁ ከፍተን አይደለም አሳሳባቸውን መቀየር መቻል አለብን ስራ ማለት ምን ማለት እንደሆነ በትክክል ስራ አግኝቶ ደግሞ ገንዘብ ማግኘት ምን ማለት እንደሆነ I think we're missing it ባሁኑ ጊዜ በትክክል ስራ አግኝቶ ሰርቶ ማግኘትና በሾርት ከት ደግሞ ገንዘብ አግኝቶ መጠቀም I think ሰው እንትን ላይ ነው የትኛው ይሻለኛል የሚለው ነገር ነው ግን ማታ እንድትተኙ እኔ በሰሩ ነው የሚሻለው በቃ This is so interesting. I feel like we could go on all night and I'd actually love to go on all night but I want to respect Bethlehem's time and your time as well. So I think we'll have room for maybe 2 more questions and then we'll bring it back in. So let's go for events company over there. እንግዲህ የሚመስለኝ ብዙ አይነት ኢንዱስትሪዎች አሉ በሰዎች ላይ የሚሰሩ በጣም ትልልቅ ካምፓኒዎች አሉ ወርልድ ዋይድ የሚያሰለጥኑ ወይም ጭንቅላት ላይ የሚሰሩ እኛ ሀገር ደግሞ እንደዚህ አይነት ስራ በደንብ በቃ ያስፈልጋል ግን እውቅና ይሰጠው አይሰጠው አላቅም ስለዚህ it will be a challenge ለሚሰራው ሰው ግን አሁን ለምሳሌ ሞቲቬሽናል ስፒከርስ ሰምታችሁ ታውቃላችሁ አይደለ እንዴት ነው የሚያነቋችሁ በተለይ ጠዋት ኤክሰርሳይዝ ለማድረግ ወይም ዛሬ ደከመኝ በቃ ትንሽ ልተኛ ምናምን ትሉና ልክ ስትከፍቱ ተነስ ምናምን ይላል በቃ before you know it you're at the gym አይደለ እንደዚህ አይነት ሰው ኢትዮጵያ ውስጥ መፍጠር መቻል አለብን ይሁን የሚያነሳሳን የሚያነቃቃን ነገር እንደዛ ሆነሻል እንዴ እና እኔም እንደዛ ሆናለሁ አንዳንዴ በጣም ይደክመኛል ወይ እተኛለሁ ያንን ድምጽ መስማት ፈልጋለሁ ኦፕራ ዊንፍሪ ልትሆን ትችላለች ታሪኳን የምትነግረኝ I don't know somebody have to say something to me እርግጠኛ ነኝ my mom or my dad አልላችሁ የሆነ ሰው ግን የሆነ ቦታ የደረሰ ሰው እኔ በዚህ በኩል አልፍ ያለውና you can do it የሚላችሁ ድምጽ ያስፈልጋል ስለዚህ እንደዚህ አይነት ማይንድ ሴት ለመፍጠር እንደዚህ አይነት ሰዎች ያስፈልጉናልኛ በእኛ ቋንቋ የሚናገሩ የኛን ባህል ያለፉ እኛን የሚያሰለጥኑን ይሄኛውን ትውልድ የሚቀርጹ ሰዎች ኦፍ ኮርስ ያስፈልጉናል እንዴት I don't know you're going to have to figure it out አሁን እንደ ማርኬቲንግ ስራ እንደ ፕሮዳክት ስራ this is a way ብዬ መናገር አልችልም it's a challenge ማድረግ የምችለው ግን it's needed ሰዎች ነርቸር ሊደረጉ ይገባል ልጆች እንኳን ልጆች አይደለም እኛም እስካሁን ድረስ ከተለያየ ሰው እየተማርን ነው ኦፕን መሆን አለበት ማይንዳችን ለመማር የሆነ ሰው ሲነግረን ሲገስጸን ትክክል አይደለም ሲለን አው ትክክል አይደለም ብለን የምንቀበል ሰዎች መሆን አለብን ነን ወይ I don't know አንቺ ራስሽ ተቀይረሻል ወይ I don't know ስለዚህ it starts from you አንቺ ተቀይረሽ አካባቢሽን ስትቀይሪ ነው ሌላ ትውልድ መፍጠር የምትችይው ስለዚህ እኔ I guess የኔ ምክር ይሄ Very nice. በቅርብ ጊዜ ይሄ ፖድካስት ሊሆን ነው so hopefully አንድ ሰው አንቺን ይሰማል አሁን ተኝቶ በፖድካስት ያስነሳል so for someone starting late in the game is there any way of fast tracking some of this stuff and then the second question of was there any education that or lesson formal education that you learned that helped That's a very interesting question እኔ ላይፍ ራሱ ብዙ አስተምሮኛል መጀመሪያ for the first time stage ላይ ስወጣ I was shaking አይደል ያልኩኝ በቃ በጣም ደንግጬ ቋንቋዎች ሁሉ ወደ ውስጥ እየገቡ የት እንደሚደርሱ I don't know ግን they were somewhere መናገር ራሱ እስከሚያቅተኝ ድረስ በዛ ነው ያለፍኩትና አሁን ከናንተ ጋር እንደዚህ አይናችሁን ያያየው የቀለርኩ መናገር ስለዚህ ኤክስፒሪየንስ ያስተምራል በደንብ ያስተምራል ትምህርት ቤት መሄድ it's the best thing ያነቃል ረጅም መንገድ የምንሄድበትን መንገድ በጣም ጭቅላታችን ስለሚሰለጥን ከሰለጠነ ትምህርት ቤት ስለሄድን ያሳጥራል obviously ለምን በጣም የተማሩ ሰዎች ትልልቅ ስህተቶች ሲሰሩ ስለማይ ነው እንደዛ አምለው ስለዚህ መጀመሪያ እኛ ራሳችን as a person ቻሌንጅ ማድረግ አለብን ምን አይነት ሰው ነው እኔ መሆን መፈልገው ለሌላ ሰው ምሳሌ መሆን ነው መፈልገው ወይ በቃ ሰዎች መጠየቅ ያለባቸውን ጥያቄዎች መጀመሪያ ጠይቀን እዛ ነገር ላይ መድረስ መቻል አለብን they learn on the process ከዛ ሲማሩ ደግሞ ምን ያደርጋሉ እነሱን የፐርሰናል ነገራቸውን ዴቨሎፕ የሚያደርጉ ሰዎች ደግሞ ይቀጥራሉ አብሯቸው የሚሆኑ ማርኬቱን የሚያስተምሯቸው የት እንደሚሄዱ የሚያስተምሯቸው ምን ማድረግ እንዳለባቸው የሚያስተምሯቸው ሰዎች ይቀጥራሉ ስለዚህ ይሄ ነገር አሁን
የግድ ትምህርት ቤት ሄደን ፐርሰናል እንትን መቅጠር አያስፈልገን we can learn it wherever we are ስለዚህ ሾርት ኮርሶች አስፈላጊ የሆኑ ነገሮች ያስፈልጋሉ that's what I did ግን at the same time ትምህርት ቤት መሄድ መጥፎ ነው ያልኩ አይደለም ኦንላይን ኮርሶች ሾርት ኮርሶች በጣም እንትን ያሉ እኛን የሚያሰለጥኑን ኮርሶች መውሰድ እንችላለን whatever is your sector is ጫማ ሰራተኛ ከሆነን ለዛም ይረዳ ማርኬት ማድረግ ከፈለግን ለዛም ይረዳ የሰዎች ጭንቅላት ላይ መስራት ከፈለግን ለዛም ይረዳ ስልጠና አለ ስለዚህ we have to like አንዳንዴ ambition ይኖረናል ስለዚህ እኔ የዛሬ 5 አመት እኔን ስታገኙኝ የኮስሞቲክስ ካምፓኒ ኖሮኝ ነው የምታገኙኝ እውነት ሌላ ካምፓኒ ፈጥሬ ምናልባት የኔ ሜካፖች የተቀባችሁ ምናምን ላወራችሁ ይችላልው ስለዚህ I put my እንትን ባር high እኔን ቻሌንጅ የሚያደርገኝ ነገር መስራት ፈልጋለሁ ግን አንዳንድ ጊዜ እዛ ላይ አድርጌው እኔ የምሰራውን ነገር ወይ የምፈልገውን ነገር if I don't walk it ምንም ጥቅም የለውም ስለዚህ you have to walk the talk ምትሏትን ነገር መሄድ መቻል አለባችሁ አንዳንድ ጊዜ ዶክተር ለመሆን አንተ ዶክተር ለመሆን ብትፈልግ ምን ማድረግ አለብህ you have to go to medical school አይደለ ስለዚህ 7 አመት ያንን ታይትል ለማግኘት ምን ማድረግ አለብህ መልፋት አለብህ you just cannot be a doctor in one day ስለዚህ ሆነ ሰው ለራሱ ድሪም ሲያደርግ የሰው ጭንቅላት ላይ መስራት ፈልጋለሁ ክሎዚንግ ላይን መፍጠር ፈልጋለሁ ሲል what are the steps እኔ ደግሞ በዛ ስቴፖች ውስጥ የሚገጥመኝን ቻሌንጅ እንዴት ነው መመልሳቸው በቃ እኔም ብሬክ ቢያረጉኝም በቃ አንዳንድ ጊዜ ኢንተርፕረነር ስትሆኑ የሰራተኛው እንትን በቃ ጭንቅላት ያዞራል የማርኬቱ ነገር it's like a moving እንትን target you just find it today and it's going somewhere else tomorrow and then you're going to have to find it somewhere else ስለዚህ በዛ ፕሮሰስ መሃል በጣም ብዙ ገንዘብ ነው ኢንቨስት የሚደረገው ኢንተሌክቹዋል ፕሮፐርቲ ለማስመዝገብ ያለው ጥረት በጣም ከባድ ነው ይሄን ሁሉ ነገር አድርጋችሁ የሆነ ሰዓት ላይ ስራ ይቆማል ለምሳሌ የሆኑ ሰዎች ድንጋይ ይወረውሩና የሆነ ቦታ ሄድላይን ይመታል ኢንተርናሽናል ላይ አይደል ከዛ የናንተ ባዮሮች በሙሉ they're back ለምን ድንጋይ የሚወረወርበት ሀገር ላይና ጸብ ያለበት ሀገር ላይ ማንንም ሰው ገንዘቡ መላክ አይፈልግም that's it you're done next day በጣም የናንተ ሊድ የምትሉት ሰው ሆዱና ሞት ቀርቷል ሚቲንግ ይኖራል ከባድ ሚቲንግ ሆዱን አመመው ምን ማድረግ ይቻላል you just gonna have to do it yourself ስለዚህ እንደዚህ አይነት ቀላል ምሳሌ ነው የምሰጣችሁና ቻሌንጅ የሚያደርጉ ከዛ ተነስታችሁ ነገ ምን ትላላችሁ መኪና ባስመጣስ እንዴ ለምንድን ነው ሁሉ ነገር የምጥራው በቃ that's it በቃ I'm just I quit ወጣችኋል ከቢሮ ነገ 2 ሰዓት ተኩል ቢሮ ጠረጴዛ ላይ ናችሁ ግን you don't know እዛ እንዴት እንደደረሳችሁ ኢንተርፕረነር ማለት ይሄ ነው እኔ ስለዚህ ቁጭ ብላችሁ ስታስቡት እናንተ ከዛ ስራ ውጪ ወይም ያንን ፓሽናችሁ ስለሆነ ከዛ ሙቭመንት ውጪ you're nothing ስለዚህ ፓሽን ማለት ኢንተርፕረነርሺፕ ማለት ይሄ ነው ስለዚህ እኔ የተማርኩት በላይፌ to become who I am today ከትምህርት ቤት የበለጠ በትክክለኛው ላይፍ የተማርኩት ነገር በወደኩባቸው በተነሳውባቸው አጋጣሚዎች የወሰድኩት ትምህርት ለዛሬ አቅቶኛል ማለት ነው amazing I know we said one final question but Tamrat is about to burst out of his chair right now Tamrat, as we warn you every month, one question, not wrapped up in 20, just one question for Bethlehem, please. First, the brand. What are just quick pointers to get to a global scale when it comes to branding? በጣም ጥሩ ጥያቄ ነው የብራንዲንግ ስራ ቀላል አይደለም ግን አቺቭ ሊደረግ የሚችል ነገር ነው ለምሳሌ ሶረብልስን ስንጀምር የኮባ ፕላንትን አድርገን ስለ ኮባ ፕላንት የሆነ ስቶሪ ተናገርን ምንድነው በአሁኑ ጊዜ ማለት ነው በዚህኛው ጊዜ የምንሰራው ስራ ከሆነ ስቶሪ ጋር ቢገናኝ ለማርኬቲንጉ ቀለል ማለት ይችላል የሚባል ነገር አለ ግን አንዳንድ ጊዜ ይሄንን አይዲያ ደግሞ ሮንግሊ የሚወስዱት ሰዎች አሉ ምን ያደርጋሉ ሁለት ጥቁር አፍሪካዊ ሰው ከፊት ለፊት ያረጉና we're helping የሚል ብራንዲንግ ይሰራል አብዛኛውን ጊዜ በተለይ when it comes to African products ማለት ነው that's just wrong ማለት ትክክለኛ ብራንዲንግ ከሆነ ከትልልቆቹ ጋር ተወዳድሮ ዲፈረንሺየት ተደርገ ተመርጠ
ሰው ከሌላኛው ፕሮዳክት የኔን ፕሮዳክት መርጦ የሚገዛበት ሁኔታ ማመን አለበት ላይክ እኔ ምንድነው የኔ ስቶሪ ምንድነው ዲፈረንሺየት የሚያደርገኝ አዝ ሶረብልስ አይደል ስለዚህ ብራንዲንግ ስንሰራ ከሎጎ ጀምሮ የብራንድ ሞቷችን ወይም ደግሞ እኛ በሰው ውስጥ ልንቀርጸው የምንፈልገው አይዲያ አብሮ መውጣት መቻል አለበት ስለዚህ እኔ ቤቲ ነኝ ስላልኩ ዝም ብዬ ብራንድ ልሆን አልችልም እኔን ስፔሻል የሚያደርገኝ ምንድነው አዘ ብራንድ ማለት ነው እነዚህ ነገሮች ብራንድ መስራት የሚፈልጉ ሰዎች መስራት አለባቸው ብዬ አስባለሁ ሌላ ምንድነው ብራንዲንግ ኢትስ አን ኢንቨስትመንት በራሱ ለምን ከምናመርተው ፕሮዳክት ውጪ ብራንዲንግ እንደ ኢንተሌክቹዋል ፕሮፐርቲ እንደሚቆጠሩባቸው አገራት ላይ ለተለያዩ ፕሮዳክቶች መሸጥ ማከራየት መክፈል ማካፈል ይቻላል እኛ ሀገር ነው ገና እንደዚህ አይነት ነገር ያለው ነው ስለዚህ በተለይ የብራንድ ምንድነው ኤጁ እየጨመረ ሲሄድ ዋጋው እየጨመረ ይሄዳል አሁን እንኳን ኳንቲፋይ የሚደረጉበት ወይም ደግሞ የሚለካበት ዋጋው በነምበር ኦፍ ፎሎወርስ ሊሆን ይችላል ስንት ጊዜ ክሊክ በተደረገበት ሊሆን ይችላል በመሰራው ማርኬቲንግ ሊሆን ይችላል ሰርች ኢንጂን ምናምን የምትሉት የናንተ ስራ እንደዚህ አይነት ነገር ሊሆን ይችላል ስለዚህ መጀመሪያ ሰው ሲመታው የትኛው ጋር ነው የምትወጣው ሰርች ኢንጂን በእንደሱ ቫልዩ የሚያደርጉበት መንገድ አለ እና እነሱን በሙሉ ለማድረግ ባለሙያ መቅጠር ያስፈልጋል ከዛ ደግሞ የማርኬት ትራክሽን ያስፈልጋል ብራንዱ ለምሳሌ እኔ ሰዎችን ማሰለጥን ከሆነ እኔ ጋር የሚመጡ ሰዎች ሲወጡ ኳሊቲያቸው እንዴት ነው ከወጡ በኋላ ስለዚህ through that process እኔ ብራንዴን ኢንትሮዲዩስ ያረኩ ነው ማለት ነው የኔን ሶረብልስ ጫማ የሚገዛው ሰው በምን ሊያቀው ይችላል አንደኛ ኢትዮጵያዊ በመሆኑ ሁለተኛ ሃንድ ሜድ በመሆኑ ሶስተኛ በጣም ፈንኪ በመሆኑ አራተኛ እያልኩ መቀጠል እችላለሁ ስለዚህ ዲፈረንሺየት ማድረግ አለብን ብራንዲንግ ላይ ስንሰራ ማለት ነው የኔ መልስ ይሄ ነው የሚሆነው ቀላል አይሆንም ግን ይቻላል ትኩረት ከተሰጠበት አንዳንድ ጊዜ ምንድነው አንዳንድ ነገር ስንገነባ ሾርት ተርም እና ሎንግ ተርም ቅድም ተባለ እንደነበረው ማለት ነው ይሄንን ምን ሰራውን ስራ ለሾርት ተርም ብቻ የምንፈልገው ከሆነ we just put a label in it አይደል ሌብል እናረጋለን እንሸጣለን እንወጣለን ይሄ ነገር ግን እኔ ለልጆቼ እንዲያልፍ ነው የምፈልገው ሶረብልስ ስለዚህ ለልጆቼ ሶረብልስ የሚባል ካምፓኒ እንዲኖራቸው ላስተላልፍላቸው ወይም የሆነ ሰዓት ላይ ተቸግረኝ ልሸጠው የምችለው ነገር እንዲሆን እዛ ላይ ኢንቨስት ማድረግ አለብኝ ገብቷል አይደል ስለዚህ ኢንቨስትመንቱ it will pay የሚከፍለው ምንድነው ለሆነ ሰው ሲተላለፍ ወይም ደግሞ ሲሸጥ ወይም ደግሞ አሁን እንደሚያመጣው ቫልዩ እንደ ፕሮዳክት ሌብል ተደርጎ ከፈለከው በጫማ ከፈለከው ደግሞ ካሁን በኋላ በጃኬት ከፈለከው በኮፍያ እየተደረገ እንደ ላይፍ ስታይል ብራንድ ሊሆን ይችላል ጊዜውን ጠብቆ ማለት ነው ስለዚህ አንተ ኢንቨስትመንት አንድ ብራንድ ላይ አንድ ቦታ ብቻ አይደለም ለምሳሌ ናይኪን ብታየው they start with the shoes አይደለ ከዛ ግን አሁን ወደ ላይፍ ስታይል ፕሮዳክት እንትን ሄደዋል ኮፍያ ታገኛለ ጃኬት ታገኛለ you got everything ስለዚህ ብራንድ ላይ የሚከፈለው መስዋዕትነት በኋላ ላይ የሚከፍል ስለሆነ everybody does it ማለት ነው Incredible. To finish, I'd love to give you just a final word. There's people who watch and listen. ሶስተኛ ጥያቄ ነበር ረሳት እሺ አቅርታ የኢትዮጵያ አሊባባ መች ነው የምትገናኝ ይሄ በጣም ጥሩ ነገር ነው ምንድነው ሁሉም ሰው የኦንላይን ፕላትፎርም መፍጠር ይፈልጋል ግን እንዳልኳችሁ ኳሊቲ ሆነና የሚሸጥ ነገር ያስፈልጋል እኔ የሚሸጠው ነገር ነው ስለምሰራው I have that platform እና እየሸጥኩ ነው አሁን ግን ሌላ ትልቅ ፕላትፎርም ግዛ የሚባል ፕላትፎርም እየሰራው ነው ያ ፕላትፎርም ምንድነው እኔ ማቃቸውን ወይ በቅርብ ከኔ ጋር የሚሰሩትን ዲዛይነሮች የሚያካትት ወይ የኢትዮጵያን ፕሮዳክት የሚያካትት በአፍሪካ አካባቢ ሊሸጥ የሚችልበት ፕላትፎርም ነው ግን ያው ፔመንት ሜተዱ በጣም አስቸጋሪ ስለሚሆን እንቆያለን ያ ነገር እስከሚሆን ማለት ነው እኔ የምሰራበትን ግን መንገድ ትንሽ ልበላችሁ ለናንተ ምናልባት ያን መንገድ ተከትላችሁ ሰክሰስፉል ልትሆኑ ስለምትችሉ ማለት ነው እኔ የምሰራበት መንገድ ምንድነው ዌብሳይት አለኝ የሚገርማችሁ ዌብሳይቱን ድሮ የዛሬ 8 አመት አካባቢ ቢሮ ቁጭ ብለን እየተጫወትን በዌብሊ ነበር የሰራነው በነፃ እኛ ራሳችን
ከዛ ላንች አደረግነው አክቹሊ ፔመንት ሜተድ ስላልነበረ ፕሮዳክቱን የሚገዛው ሰውዬ ብሩን ይዞ ባንክ ሄዶ ብሩን መላክ ነበረበት ቲቲ ቴሌግራፊክ ትራንስፈር ማለት ነው there is no way ካርድ ከቶ እንትና ጋር ብሎ የሚልክበት መንገድ ስለዚህ በወር ውስጥ ሁለት ሰው ከገዛን we were so happy በቃ አረ ዶላር ላከልን ይሄ ሰውዬ እኮ ባንክ ሄዶ እኮ ነው የከፈለው isn't that amazing ስለዚህ we just know ይሄ ሰው ያን ያህል ሶረብልስ ፕሮዳክት ለመግዛት ባንክ ድረስ ሄዶ $24 አስገብቶ ከዛ ልክ ያለው ብሎ ስካን አርጎ ይሄን ሁሉ ፕሮሰስ የሚሄድ ከሆነ there is something ኦንላይን ላንች ቢደረግ can you imagine የሆነ ነገር ለመግዛት ያን ሁሉ ፕሮሰስ ሄዳችሁ ሱፐርማርኬት በሌለበት ለምሳሌ እንደዛ ማለት ነው ስለዚህ ኦንላይን ላንች ለማድረግ ከሌሎች ኢንተርናሽናል ጋር ፓርትነር አፕ ማድረግ ነበረብን ለምን የነሱን ፔመንት ጌትዌይ ለመጠቀም ስለዚህ እንደዛ ነው ያደረግነው የሌሎችን ጌትዌይ ተጠቅመን ማንኛውም ሰው የኛም ፕሮዳክት ባለበት ቦታ እንዲገዛ ሪተርን ፖሊሲ አድርገን ሁሉ ነገር አድርገን ጫማው አልበቃኝም ካለ ከዚህ የላክንለት ኢዝ ከባድ ነው ኤክስፔንሲቭ ሳይክል ነው ግን 75% ምክንያቱም that is the future ላይ ነው ሁሌ አሁን ኢትዮጵያ ነገ ዲጂታል ትሄዳለች ቢባል እኛ በጣም ተጠቃሚ ነው የምንሆነው ለምን ቀጥታ ገንዘባችን ወደኛ እንዲመጣ መሃል ላይ በኮሚሽን እና ሾፒፋይ ሌሎቹ የሚያገኙትን ኮሚሽን ምን እናደርጋለን ያስቀረን እንሄዳለን it's expensive አሁን እንሰራበት መንገድ ስለዚህ መሞከር መጀመር አለብን ለምን የሆነ ፎርስ እየመጣ ነው ወደዛ እንድንሄድ የሚያደርገን ለዛ ደግሞ መዘጋጀት አለብን የቢዝነስ ሰዎች It's a really good question. I imagine there's loads more questions in the room. Maybe we can carry the conversation on online. Bethlehem's pretty active on Twitter, so maybe #Mella Monthly and then @Bethlehem, and maybe she can answer some of the questions online if that's an easier way of carrying on the conversation. Like I said, I would love to carry on going all evening. This is so fascinating. Some incredible insights. I'd just love to finish by just asking one thing. We have people watching this, like I said, at universities all across Ethiopia, diaspora abroad, sitting and wanting to come back and thinking about how to come back. And so this is one way that they can really engage with information around what's going on here. And then a room full of people who are working on exciting things with real big interests in business here. So to finish, to leave them, what one thing would you say as you commission them off this evening? ብዙ ነገር ማለት እችላለሁ ግን ጥቂት ነገር ልበላችሁ በመትሰሩት ነገር ምናልባት ሰክሰስፉል መሆን የምትፈልጉ ከሆነ you have to have what it takes ምንም ነገር በነፃ አይገኝም ላይክ ላይፋችንን በነፃ አይደለም ያገኘ ነው አይደል ኢንቨስት ተደርጎብን ነው ወደዚህ ምድር የመጣ ነው እንደ ሰው we are very expensive እኔ በጣም ኤክስፔንሲቭ ነኝ ብዬ ነው ማስበው በጣም ውድ ነኝ ውድ ነገር ያለኝ ሰው ነኝ ስለዚህ ይሄንን ውድ የሆነውን ነገሬን ወይ ህይወቴን ዌስት ማድረግ ፈልጋለሁ አልፈልግም so I want to make a difference ስለዚህ ያንን ነገር ለማድረግ ደግሞ I have to be there I have to be present I have to be current ስለዚህ መጀመሪያ ለምትሰሩት ነገር ምንም ቻሌንጂንግ ቢሆን ፓሽን ይኖራችሁ አለ ፓሽን የትም ልደርሱ ስለማትችሉ ስለዚህ ፓሽን ያስፈልጋል ሁለተኛ አካባቢያችሁ ያለውን ሰው ሁሉ ጊዜ አደራምለው ፖዚቲቭ የሆነ ሰው የሚገፋችሁ ሰው ያስፈልጋል ስደክሙ በርቱ የሚላችሁ ይሄ ነገር አይሳካልኝም የሚል በዚህኛው ደግሞ ሞክር ብሎ የሚመክራችሁ ሰው ያስፈልጋችኋል በቃ ፖዚቲቭ ቲንከርስ በጣም ያስፈልጋል ሌላው ነገር በመታስቡት ነገር ወይ የኔ አይዲያ ነው ብላችሁ ባላችሁት ነገር 100% እርግጠኛ መሆን መቻል አለባችሁ የምትጠራጠሩ ከሆነ ሌላኛው ሰውዬ ለምንድን ነው እናንተ የተጠራጠራችሁትን አይዲያ ወይ እናንተ የተጠራጠራችሁትን ነገር ሊያምን የምትፈልጉት አይሰራም እንደሱ ስለዚህ 100% እናንተ ኢንቨስት ከምታረጉበት አይዲያ ባይሰራም እስከሚሰራ ድረስ you have to keep on trying ስለዚህ ሞክሩ I'm sure success is going to be there ግን ሰክሰስ በገንዘብ ብቻ ነው ወይም ጥሩ መኪና በመንዳት ወይ ጥሩ ቤት በውስጥ በመኖር ነው ብላችሁ ደግሞ አታስቡ እኔ ሰክሰሴ ባሆኑ I become this person that's it ስለዚህ I feed myself አይገርማችሁ ስለዚህ እንደዛ መሆን መቻል አለባችሁ ራሳችንን መቻል
በመጀመሪያ ደረጃ ያስፈልጋል ስለዚህ ለኔ ሰክሰስ ራስን ከመቻል የሚጀምር ነገር ነው ስለዚህ don't take it to የሆነ ፌስቡክ መስራች ለመሆን አይደለም አላማ መሆን ያለበት እኔ መቀየር አለብኝ ስለዚህ change yourself change your environment ከዛ ደግሞ ሀገራችሁን ከዛ ሀገራችሁን ከዛ ለምን there is a steps good luck to you guys Thank you so much Bethlehem